የአዲስ አበባ ከተማ አስተዳደር የከተማውን ልዩ ልዩ ማህበረሰብ ክፍሎች ተጠቃሚ የሚያደርጉ ብሎም ከፍተኛ ማህበራዊና ኢኮኖሚያዊ ፋይዳ ያላቸውን ፕሮጀክቶች ቀርጾ በአጭር ጊዜ ገንብቶ በማጠናቀቅ ለአገልግሎት እያበቃ ነው። ከእነዚህ ፕሮጀክቶች መካከል በቅርብ ጊዜ ግንባታቸው የተጀመሩና ካላቸው ከፍተኛ ማህበራዊና ኢኮኖሚያዊ ፋይዳ አንጻር የከተማ አስተዳደሩ ከፍተኛ አመራር በቅርብ የሚከታተላቸው በርካቶች ናቸው። እነዚህ መካከል የሴቶች ተሃድሶና ልቀት ማዕከል፣ የአቃቂ ዓለም አቀፍ ስታዲየምና የመካከለኛ ኢንዱስትሪ ክላስተር ፕሮጀክቶች በአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ተጎብኝተዋል። ከፍተኛ ማህበራዊ ጫና የሚያጋጥማቸው ሴቶች በአካልም በአእምሮም ታድሰው አምራች ዜጋ እንዲሆኑ በማስቻል ረገድ ከፍተኛ ፋይዳ ያለው የሴቶች ተሃድሶና ልቀት ማዕከል ግንባታ እየተፋጠነ ሲሆን በዚህ ዓመት ይጠናቀቃል ተብሎ እንደሚጠበቅም ወይዘሮ አዳነች ተናግረዋል። በአንድ ጊዜ ከ2000 ሰው በላይ መያዝ የሚችል ዶርሚተሪ ያለው፣ መመገቢያ ያለው፣ የወርክሾፕ ማዕከላት አሉት፣ ክሊኒክ አለው፣ መጫወቻ፣ መዝናኛ እንዲሁም በተመሳሳይ ሁኔታ መታደሻ ለተሃድሶ ይሆናል ብለን የመረጥናቸው ስራዎች አሉ። ባለፈው ሚያዝያ ነው የተጀመረው። አሁን እንግዲህ በሚቀጥሉት ወራቶች ውስጥ በዚሁ ዓመት የሚጠናቀቅ ፕሮጀክት ነው የሚሆነው ማለት ነው። ከጎዳና ተዳዳሪነት ህይወት ተላቀው በሴቶች ተሃድሶና ልቀት ማዕከል ግንባታ ላይ እየተሳተፉ የሚገኙ 160 ሰዎችም በተፈጠረላቸው የስራ እድል ህይወታቸው መቀየሩን ይናገራሉ። የእኛነት ተሰምቶ ነው እየሰራን ያለ ነው። ስራ ነው የምንፈልገው። ለስራ ዝግጁ ነን። የምንሰራ የምንለወጥ የምንቀየር ወጣት ነው። ማንኛውም ነገር የማያጠቅ 24 ሰዓት ቀንና ማታ በመስራታችን ምንም ሀሳባችን ስራ ላይ ቶሎ ነቅቶ ስራ ላይ ምንም እረፍት የለም። ከማንም ጋር እንገናኝ በስራ ሰው ይለወጣል፣ አይምሮ ይለወጣል። ስለዚህ ጎዳና ላይ ያሉ ሰዎች ሰርታችሁ ትለወጣላችሁ። እንደኛ ብዙ ሰው ጎዳና ላይ ያሉ ልጆች በተለያዩ ሱስ ተይዘዋል፣ ለመስራት ይቸገራሉ የሚል አስተሳሰብ ነው ያለው አይደለ? እናንተ ግን 24/7 እየሰራችሁ ነው። ዛሬ ይህንን ፕሮጀክት እዚህ ያደረሳችሁ ከሌሎች ሰራተኞች ጋራ ማለት ነው። ስራ ልምዳችኋል። የስራ ልምዳላችሁ የስራ ልምዳችሁ ራሱ ለወደፊት ህይወታችሁ አንዱ ትልቅ መተማመኛችሁ ይሆናል ማለት ነው። ቀደም ብሎ በዞናል ስቴዲየምነት የተጀመረው የአቃቂ ዓለም አቀፍ ስቴዲየም በከተማዋ ካለው የእግር ኳስ ሜዳ እጥረት አንጻር ዓለም አቀፍ ደረጃውን ጠብቆ እንዲገነባ መደረጉንም ከንቲባ ተናግረዋል። ከተማችን ላይ ወጣቱ በቂ ስታዲየም የለውም። ከፍተኛ የኳስ የጨዋታ አፍቃሪ ማህበረሰብ ባለበት እንደዚህ አይነት ፕሮጀክቶችን ትኩረት መንሳት ትክክል ስለማይሆን ዞናል ስታዲየም በቂ ስላልሆነ የካፍ ዓለም አቀፍ ስታንዳርድ ደረጃን እንዲያሟላ እነሱን ጋብዘናቸው መጥተው አስተያየት ሰጥተው እንደገና ፕሮጀክቱን ሪዲዛይን አድርገ ነው ፕሮጀክቱ ዓለም አቀፍ የስታዲየም ደረጃን ማሟላት በሚችል ደረጃ እየሰራ ነው ነው። የስቴዲየሙ አብዛኛው የሲቪል ስራዎች ተጠናቀቁ ሲሆን ዓለም አቀፍ ደረጃን እንዲያሟላ ለማስቻል ቀሪ የሜዳና ኤሌክትሮ መካኒካል ስራዎች በፍጥነት ተሰርተው በዚህ ዓመት ይጠናቀቃል ተብሎ እንደሚጠበቅም ነው ከንቲባ አዳነች የተናገሩት። በከተማዋ ለስራ እድል ፈጠራና ለመስሪያ ቦታ አቅርቦት ከፍተኛ አስተዋጽኦ ያበረከታል ተብሎ የሚጠበቀው የመካከለኛ ኢንዱስትሪ ክላስተር ሌላው የተጎበኘ ፕሮጀክት ነው። የማምረቻ፣ የመሸጫ፣ የመገበያያ ማዕከል ጭምር ሆኖ ነው የሚያገለግለው። ከስኬጁል አንጻር ለሁለት ዓመት የተያዙ ቢሆንም ከዛ በፊት ሊያልቅ እንደሚችል ግን ትልቅ ተስፋን ጥለንበታል ማለት ነው። በአቃቂ ቃሊቲ ክፍለ ከተማ ቀደም ብሎ በመገንባት ለአገልግሎት የበቁት የእንስሳት እርባታና የልቀት ማዕከል እንዲሁም የግብርና ምርቶች ግብይት ማዕከል የተሻለ አገልግሎት እየሰጡ መሆኑ ተጠቅሷል። ከዚህ ባሻገር ደረጃቸውን የጠበቁ መንገዶች ክፍለ ከተማውን በከፍተኛ ደረጃ የኢኮኖሚ ማዕከል እያደረጉ የሚገኙ ሲሆን ግንባታቸው በመፋጠን ላይ የሚገኙ ፕሮጀክቶች ሲጠናቀቁም የኢንዱስትሪና ማህበራዊ ተቋማት አገልግሎቶችን ያጠናክራሉ ተብሎ እንደሚጠበቅ የዘገበው አዲስ ሚዲያ ኔትወርክ ነው።